بكرمة ملاو ي كريستنا إمنت تكتبوا تشاتين إمكان لبرانة تكتب آل بسلام درساتشو يالك يولايتا زون بوليس ماموريا هي بآل بسلام يونيتا عندي كبر ندخل مداوم بكيز بيجيت أدرقال سيل زوناتشين أسرس ديستورة دانا سبات كتما سادرالون بنزي بولو ماكروشلاي هيبال بدن ماكنا بدن كت يكبرا سلزي هيبال بمكبر بتوت بوليس يراسو مينا ليتو اوكو تجابيون سمريتوز دو تجابيون يونجل مكلاكل سراون نديسرا بيكت نديسرا سمريتا ستون كزي انصار منالات هيبال لكن من الناقة يو بالك أم بعلم أكف درجة ويونسكو كم أي داسو كرسوش عنده نوع تمزق بعانو هي من دون مياسا يو بكف تينيا دم كتنا هوبت مكبر بعانو بجي فرا ميت تاج بعانو بمزمور ميت تاج بعانو هي بولم باغراتشين شاف لي مكبر نو سلزي هين أوكو بوليس هين لماتنا ميتشل زي جيت مدرك تام نوبت ودسرا تغطال لماسرات ميتا كدو يو ويتاوكال من البات هيبال سي كبر من اين تنجل لكاسات ويلي فتر ويلي شرا لملم اسك ادمن متن بيس لم يسفلك ليتا يدرغال كالفو تمكرو من نشاب مدرك مكناتم بوليس قدامي تغبر ونجل لماسك ادمو مكلاكل سلونه በዚህ ባል ረገድ ምንም አይነት የወንጀል ተግባር ሆነ የትራፊክ አደጋ እንዳይከሰት ሊለዩ የሚገቡ ተገቢ ነገሮች ተለይቷል። ምክንያቱም በዚህ ባል ብዙ ጊዜ የምናውቀው የስርቆት ወንጀል ሊፈጸም ይችላል ተብሎ ይገመታል። ንጥቂያ ወንጀሎች ሊፈጸም ይችላል ተብሎ ይገመታል። ምክንያቱም ከባሉ ዓላማ ውጪ የሆኑ ለስርቆትና ለትላው ለራሱ ለግል ጥቅም ህዝቡን ተቀላቅለው የሚመጡ ሰዎች ሊኖሩ ስለሚችሉ እነዚህ እንዴት መከላከል አለብን መቆጣጠር አለብን ይዘንም ለግ ማቅረብ አለብን ብለን ዝግጅት አድርገናል። ስለዚህ እንግዲህ በአሉ በዋናነት ካለንደር ላይ በ11 የሚከበር ቢሆንም ነገር ግን ከዛሬ ከ10 ጀምሮ እስከ 13 ያ ማለት ተከታታይ 4 ቀናትን አቅረን ነው እኛ የምንሰራው። ምክንያቱም ዛሬ ታቦታት ከ መቅደስ ወጥቶ ወደ ማድሪያው የሚሄድበት ለት ነው። ከማድሪያው ወደ መቅደስ ውስጥ ከሚመለስ ድረስ ፖሊስ ራ ላይ ይሆናል ማለት ነው። ይሄን ሲናደርክ ጉዞ ይኖራል። ቀድም እንዳልኩት በከፍተኛ ህዝብ ቁጥር ተከታዮቻቸው ታጅቦ ነው የሚሄደው። በዛን ሰዓት ምን ሊፈጠር እንደሚችል ግምት ተወስዶ ተገቢው ቁጥጥርና ክትትል ከፖሊስ ረገድ እንዲደረግ በቂ ዝግጅት በሁሉም አቅሮች ላይ በሁሉም ማቆች ላይ ቀደም ብያለሁ። በ23ቱ ማቆች ላይ ባሉ ይከበራል። በ23ቱ ማቆች ላይ የት ከየተነስተው ወዴት ይሄዳል የሚለው እያንዳንዱ ቦታና መነሻውን ፖሊስ ማቀር በመረጃው ላይ ይቷል። በመረጃው በለየው ልክ ለፖሊስና ለአጋሽ ኃይሎች ስምሪት ተሰጥቷል። ምናልባት በግልጽና በስውር ምን አድርገው ጥባቆች ይኖራሉ። በስውር ምን አረጋ በስውር ትጥቅ በስውር መረጃ በማሰባሰብ ረገድ መረጃ ሰብስበው ወንጀል ሊፈጽሙ የሚመክሩ አካላት ካሉ ቁጥጥር ስር በማድረግ ይሄ ወንጀል እንዳይፈጸም አስቀድሞ መከላከሉን ስራ ለማስራት ስምሪት የወሰዱ አካላትም አሉ። እንዲሁ በግልጽ በመኪና ፓትሮልም በእግር ፓትሮልም በቋሚ ጥበቃ በአሉ ከዛሬ ጀምሮ ከመቅደሱ ወጥቶ ከማድሪያው እስከሚመለስ ድረስ ሲመለስም በተመሳሳይ ሁኔታ በአግባቡ በሁሉም ማቆች ላይ እንዲታጀብና እንዲጠበቅ በቂ ዝግጅት ተደርጎ ረዲያው ወደ ስራ የተገባበት አግባብ ነው እንደው ላይ ታዘውን ፖሊስ ማምሪያ። ወላይታ ዞን ከህዝብ ጋር ከማህበረሰቡ ጋር የወንጀል መከላከል ስራን በመስራት ይታወቃል። ምክንያቱም ፖሊስ ማንኛውንም ስራ ብቻውን ሰርቶ ሊያመጣ የሚችለው ውጤት የለም። ይሄ ሀቅ ነው።
ይሄንን ደግሞ በአግባቡ የተገነዘበ ማህበረሰብ በማንኛውም ጉዳይ ከፖሊስ ጎን ሆኖ በዚህ በባሉ ብቻ ሳይሆን በየትኛው በወንጀል መከላከል ተግባር ላይ ከፖሊስ ጎን ሆኖ በሁሉም ቦታዎች ላይ ላቅ ያለ ውጤት እያስመዘገበ ያለበት ሁኔታ ነው ያለው ወላይታ ዞን አንጻር ማለት ነው። ስለዚህ አሁንም ቢሆን በዚህ በዓል ከዚህ በፊትም እንደሚያደርገው የተለመደውን ትብብር ከፖሊስ ጎን በመሆን ሊፈጸሙ የሚችሉ የወንጀል ተግባራትም ካሉ ስጋትን በመግለጽ ስጋቱንም በአግባቡ በመተንተን ከፖሊስ ጋር በጋራ ሆኖ የጋራ መፍትሄ ሊያስቀምጥ ይገባል። ህዝቡ ተፈጽሞ አጋጣሚ ተፈጽሞ የሚገኝ ከሆነ ወንጀል አድራጊውን በመለየት ለህግ በማቅረብ ከህግና ከመንግስት ጎን በመሆን ተገቢውን የራሱን የተለመደውን ስራ ወይም ከፖሊስ ጋር አብሮ የመስራቱን ስራ ሊቀጥል ይገባል። ባለ አካባቢዎችም ባሉን በሚያገሩበት ሁኔታ ቅድም ብያለሁ፣ ይሄ ባል በጭፈራ ታጅቦ በመዝሙር ታጅቦ በደስታ ነው የሚከበረው። ይሄ ደግሞ በልክ ነው መሆን ያለበት። በራሱ ላይ ጉዳት በሚያደርስ ሁኔታ መሆን ያለበትም ሲበላም ሲጠጣም በአግባቡ በደስታ ተጀምሮ በደስታ እንዲጠናቀቅ እያንዳንዱ የሃይማኖት ተከታዮች ሚና ሊወጣ ይገባል። ይሄ እንዳለ ሆኖ የራሳቸውን ንብረትንም በአግባቡ መጠበቅ መቻል አለባቸው። ሴቶችም የእጅ ቦርሳቸውን፣ የእጅ ስልካቸውን፣ ሌሎችንም በዓል ምክንያቱም ብዙ ጊዜ ጥምቀት በዓል ሲከበር በከፍተኛ ቁጥር ነው የሚከበረው። በዛን ሰዓት ከኪስ አውልቆ ለመውሰድ የሚፈልግ አለ። ኪስ አውላቂዎች ይሳተፋሉ። ከበዓሉ ዓላማ ውጭ የሆኑ ነጥቆ ለመሮጥ የሚያስቡ አሉ። እነዚህ ሰዎች ሊኖሩ ስለሚችሉ ህዝቡ ወይም ይህን በዓል በሚያክርበት ሁኔታ በቦታው ተሳታፊ የሆኑ አካላት ሁሉም የራሳቸውን ንብረትም በአግባቡ እንዲጠብቁ ከዛም አልፎ በዓሉንም በአግባቡ በሰላማዊ ሁኔታ እንዲያከብሩ እና ከፖሊስ ጎን እንዲሆኑ ነው ማሳስበው።